ተነስቷል ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የግጥማችን ርዕስ የሕይወት ውሃ ኢየሱስ። እርሱ በመስቀል ላይ የከፈለው ዋጋ ምን ያህል መጠንና ምንስ ነው የሚተካ? የነገሥታት ንጉሥ የጌቶቹም ጌታ እርሱን አውቀዋለሁ አይደክመውም ላፍታ። ኢየሱስ ሲወጋ በመስቀል ላይ ሁለት ነገር ወጣ ሆኖ በአንድ ላይ። አንደኛው ደሙ ነው ለእኛ ያፈሰሰው፣ እኛን ከበሽታ ካዘን የፈወሰው። ሌላኛው ውሃ ነው ሊያውም የሕይወት፣ እኛን ያጠገመን ላይነካን ጥማት። ስሙኝ ወገኖቼ አንዴ ልንገራችሁ፣ ኢየሱስ ተነስቷል። እንኳን ደስ አላችሁ። በጦሩ ሲወጋ የፈሰሰው ደሙ እኛን የወደደው ከሆነ ትርጉሙ ከውስጥ የፈለቀው የሕይወትም ውሃ እኛን ለማዳን ነው ከክፉ በረሃ። በምድረ በዳ ላይ ቸግሩን ክፉኛ ከእርሱ ፈለቀ የሕይወት መዳኛ። የሰው ልጅ ቢወጋ ደም ብቻ ይፈሰዋል፣ ኢየሱስ የኛ ግን የሕይወት ውሃ አፍልቋል። የልዑል እግዚአብሔር ልጅ የተሰጠለኛ የሕይወት ውሃ ነው የሆነን መዳኛ። ኢየሱስ ክርስቶስ ተነስቶ እኮ ነው የጠላትን ስራ ባንዴ የሰበረው። ለእኔ ሲል ሞተ ለእኔ ሲል ተነሳ፣ ጀግና እኮ ነው ኢየሱስ የይሁዳ አንበሳ። መቃብሩን ሰብሮ ፈንቅሎ ሲወጣ ሰይጣንም ተደናግጦ የሚያደርገው ሲያጣ በእርሱ ላይ ፈርደው የዘበቱ ሁሉ በዛሬዋ ቀን ዝም ይላሉ። እንዴት ይረሳኛል ያ ትልቅ ውለታ ንጹሕ አምላክ ሆኖ ሲጣል ሲንገላታ። የዓለምን ኃጢአት ሊያስወግድ ሲል ነው ንጉሡ ኢየሱስ ለሁሉ የሞተው። ብዙ ኃያላኖች ሞተው ተቀብረዋል፣ አስተዋሽም አጥተው ጭራሽ ተረስተዋል። ኢየሱስ ግን አለ አልቀረ መቃብር፣ ስለ ኃያልነቱ ይወራ ይነገር። ሰይጣን ከዚህ በኋላ አይችልም ሊይዘን፣ ትንሣኤውን ሲሰማ ድንብርብር ይላል። ሞተ ተቀበረ በሶስተኛውም ቀን ለሁሉ ተነሳ መድኃኔ ዓለም። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ። ከፈኑ ብቻ ነው አስክሬኑ